ዲሞክራሲን አመያርማና ፓርቲሌ ሲያሳ ጭማ መሌ ህንዱጎሙ ጀዳን ሚኒስትሪ ሙሜ ኢትዮጵያ ዶክተር አብይ አህመድ ዶክተር አብይ አህመድ ሙርከቶታ ፓርቲሌ ሲያሳፊ ጀርሚያሌ ሐዋሳ ገረገራ ወሊን መሰራቲ አፈረኒ ጅሩ አብርሃም ብሩሙ አፈሪ ከነረተርገመትን እንጅራም ሚኒስትሪ ሙሜ ዶክተር አብይ አህመድ ወገኖታ ፓርቲሌ ሙርከቶታ ዳብሌ ሲቪኪ አርቲስቶታ አቦቲ አመንታፊ ነሞታ ቢቤከሙ መሰራ ሞቱማቲ አፈረኒ ጅሩ ካዮን ወልተጂ ከና ቃሞሌ ከነን ወሊን ሞቱማን አከሚን ገረፉልራቲ ወልትዲያቹን አኮጀቱረቲ ከለቲ ካዩዳ ሰነ ከነረቲ አሳ ካንጎደ ሚኒስትሪ ሙሜ ዶክተር አብይ ፓርቲሌ ሙርከቶታ ቢየከኛ ድሜ ነጋፊ ዲሞክራሲ ቢየከኛ ኑ ኢላለተ ጀቹን ጉርማውን ያዶተጂ ጅረማ ዲየሱፍ ጨራቂ ጎተኒፍ ኡልፊናኒ ሲኒ ቀባጀደን ቦቲን አመንታ አርቲስቶን ኒፊዳ ብለን ሐዋሳ ሲቪኪስ ኢላል ጨለሎታ ቀሩፍ ጨራቂ ከሰኒፍ ገለታ አርጋዳ ጀደን ኢትዮጵያኖኒ መዳሊ ከሚኑ ስርነ ዲሞክራሲ አማያቲ ገዲ ከንንታን ስርነ ገዳ ኬኛዮ ኢላሉ ኑይ ዲሞክራሲ ማቲዳም ወልብዴ ወንከኛ ህዱዳን ነሞኒ ህዱን አርሳታ አንዮ ኢላሉሞ ዲሞክራሲ ኑቲከ ሱማዳ ጀደን ኢትዮጵያን ቢየጉዶ ኡመተ ጉዳቲ ቢየከነ ቡልቹን ኢትጋፈተማ ወልጠጣ ጋፈተም ዋኑንዳ ኢጀ ፓርቲን ኢላሉን ኑሂንጨ ሱጀደን ሁሉንም ነገር በድርጅት መነጽር ብቻ ካየን ሀገርን ድመከኛ ወንዳ ኢጀ ፓርቲ ሲያሳን ይዳል ቢይን ይሚደማ ፓርቲ ከምክ ስቱ ዮጉርሞፍ ነው ኑትድረናማ ነሙማት አኔ ኢትዮጵያ ነታ ዋናደኑ ባሰንራ ከወልትኑ ፍደንቱ ጫላ ወንቶታደኑ ባሰንራ ከወልትኑ ፍደንቱ ጫላ ጀቹን ጃለሊ ፊገምታን ቢያ ከጅጅሩ ያዳ ቀብሳ አፍሪካ ኪባ ኔልሰን ማንዴላ ቲንፕሰን ከፓርቲ አጥር የሚያሻግር የሰውነትና ኢትዮጵያዊነት ድልድይ ርቅጭ ፓርቲ ገመትኑ ጨሲሱ ኢትዮጵያ ማከኛ ያዳ ከነከና ጭምሱ ዱቢቃውሳ ብልዙማ አፍሪካ ኪባ ኔልሰን ማንዴላ ይሩን ፈዳ ነሙን ምርጅ ቢንሳ ከልት ደጋሙ ጅበ በረተኒቱ ከናፍ ጃለለስ በረቹ ደንደው ለማፍ ጃለለ በረቱ ሰልበታ ኢላል ቻብሌ ሲያሳ ጨለቀ ኢላል ቻዋሳ ተው ከነመን ዶክተር አብይ ዲሞክራሲን አመያ ህርማና ፓርቲሌ ሲያሳ ጭማቲን አለ ሂንዱጎሙ ጀደን ዘመናዊ ዲሞክራሲ በተለይም ፓርላመንታዊ ዲሞክራሲ ዲሞክራሲን አመያ ፓርቲሌ ሞርከቶታ ጭሞ መሌ ሂንዱጎሙ ኡቱባን ዲሞክራሲ ኦላቱማ ሴራፊ ምርገ ያደብልሳን ብሰቹቲ ቡርሳስ ብርመዱማ ኡመታቲ ኢላልች አንመቱ ቢያፍ ያደ ጀዱ ፉረተማ ከን ቀምነስ ዱበተኒ ጅሩም በዲሞክራሲ አሳሰብ የኡነት የውቀትና የቀናነት ብቸኛ ባለቤት እኔ ነኝ አራ ዲሞክራሲ ከሰቲ አባኑጋ ቀጀሉማ ፊቤኩምሳ አንማ አንመቱ ቢያፍ ያደ ከንጀዱ ፉረተማ ሂንቀሙ ኢትዮጵያን ቢየሁንዱ ወሬገማን ኢጃሪ ጀደኒ ረክን ቢያ ረክን ሁንደከኛ አኩመታይ ፈልስ ሀርከውንደከኛ ተውበነ ሁንዱ ገምታን ጮምሳፉ ጀቹ በርባሻዳ ጀረን የፖለቲካ ድርጅቶች ጠያቂ ብቻ ሳይሆኑ መላሽም ጭምር የሚሆኑበት ዳብሊን ሲያሳ ጋፈቶ ተቆፎ ዞንታኒ ወረዴ ቢዝነስ ተውቀቡ ዲቤን ቢየከኛ ከኑንደከኛ አኩመታይ ቆርችስኑ ኢትዮጵያን የሮካሙ ጫላ ፓርቲሌ ሞርከቶታ ጭሞፌቲ ቢይስ ሆገኖት ዳብሊ ሲያሳራ ድሬ ሲያ ሳድ ዲሞክራታፊ ነጋ በርባ ዲጀረን አደዋዊን ሞርከቶታ ወሊን ፈልሚፍ ቆፒ ተው ከነመን ሚኒስትሪ ሙሜ ፍለኖኒታኑስ ቢሊስ አሐቃፊ ዲሞክራታው አከተው ኒሆጀና ጀረን